በሀገራችን ካልበረከቱ ጥቂት የጥበብ ሰዎች መካከል አንዱ ነው። አስቦበት ሳይሆን ስሜት ገፍቶት ኑሮ የደጉንበታለው ህይወቴን ቀይርበታለው ብሎ ሳይሆን የውስጡን ለመተንፈስ ክራር ያነሳው ካሳ ተሰማ ነው። የዛሬ የሙዚቃ ሰዎችና ስራዎቻቸው ፕሮግራም እንግዳችን በሸክላ በተቀረጹት ጥቂት ዘፈኖች አማካኝነት ካንዱ ዘመን ወደ ሌላው ተሻግሮ እስካሁን ድረስ ስናወድሰውና ስንዘክረው እንኖራለን። ካሳ ተሰማ አንድ ትልቅ የሚደነቅለት ትልቅ ሙያ አለው። ሙያው ምን መሰለሽ? በወፍራም ድምጽ ማንም የሚወዳደር የለም። አንደኛ ወፍራም ድምጽ ካሳ ተሰማ ብቻ ነው። እንዴት ነው የካሳ ተሰማ ድምጽ? ባሪቶን የሚባል መሳሪያ አለ። ሙዚቃዎቹ ለምሳሌ ሳክስ ቴኖር አለ፣ የወንድ ድምጽ ነው። ሳክስ አልቶ አለ፣ የሴት ድምጽ ነው። የመጨረሻው ወፍራም ድምጽ ደግሞ ባሪቶን የሚባለው ድምጽ ነው። እንደ ሳክስ ያለ ነው። ድምጹ ወፍራም ድምጽ ነው፣ ያንበሳ ድምጽ ነው የሚባለው። የካሳ ተሰማ ድምጽ ደግሞ ባሪቶን ድምጽ ነው የሚባለው። ሁሉ የሚወደው ሰው ነው። ትዝታ ይቀሰቅሳል ሰውን በሚናገር ጊዜ፣ በሙዚቃውን በሚያናግረው ጊዜ ውስጥሽ ያለ ነገር ይወጣል። ልብሽን ብም ብም ይነካዋል። እና ያ ነበር የሱ ድምጽ። ቀስ ብሎ ነው የሚናገረው፣ ግን ቀስ ብሎ ብም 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 የሚያደርግ ልብ የሚነካ ድምጾች አሉ። የካቲት 6 1919 ዓ.ም በሸዋ ክፍለ ሀገር መናገሻ አውራጃ ተወለደ። በ1934 ዓ.ም በጎንደር በአሁኑ የተግባር ዕድ ቴክኒክና የሙያ ትምህርት ቤት ገብቶ የሚወደው ሙያ ተማረ። የቧንቧና የኤሌክትሪክ ስራ ተመረቀበት። የቧንቧ ስራ ቤተ መንግስት ውስጥ በሚሰራበት ሰዓት በወቅቱ አልጋ ወራሽ ቆሞ ያዩ ነበር አሉ እና የሱ ትንሽ ሰዓት ነበረችው ተጋጅታ ስትሰበር አይተው የራሳቸውን አውልቆ ሰጥተውታል። ይህ በዛኛው ሙያ ያገኘው ሽልማት ነው። ካሳ ተሰማ ለራሱ ስሜት ብቻ የሚጫወት ከአጋጣሚዎቹ ተነስቶ ህይወቱን በሙዚቃ የሚተረጉም ሰው ነበር። እያንዳንዱ አይቀን ውለው ፍቅርና ጥላቻው ወኔው በግጥምና በዜማ ወለል ብሎ ስለሚታየው በክብር ዘበኛ መሐንዲስ ክፍል ተቀጥሮ እየሰራም ክራሩ ካጠገቧ አትለይም ነበር። የካሳ ከክራር አልመለየት ጥበብ የራሷ ልታደርገው ስታጨው፣ እሱ ግን ሀገራው ግዴታውን ለመወጣት እንጂ የሙዚቃ ሰው መሆኑ አያምንም ነበር። ይህ አቋሙ በ1963 ዓ.ም ከኢትዮጵያ ሬዲዮ ጋዜጠኛ ነበር ወርቁ ተገኝ ባደረገው ቃለ መጠይቅ አስረግጦ ተናግሮታል። አንዳንድ ጊዜ ሲኒማ ቤቶች ካምቦዲያን የመሰለ ነገር እንደዚህ ሲቪል ልብስ በምለብስበት ጊዜ ያው እና ይሄ ነው ከያለም አለባብሩ እያለ የሚዘፍኑ አዝማሪ እያሉ የሚለን ብዙዎች አሉ። ግን ደግሞ ቢሉኝም ቅሉን ዋና አላማዬ የወታደር ስርዓት ስለሆነ ስለ እሱ መሰለ ምንም አልቆጭበትም። ምክንያቱም ስራዬ ብዬ የያዝኩት ነገር ስላልሆነ ከምንም አልቆጥራቸውም። ቀደም ብሎ ነው ክራር የጀመረው። ለምሳሌ ክራር እንዴት ለመደ እንዴት አወቀ የሚለው ነገር ለምሳሌ በጠቅስልሽ ሜሪ አርምዴ የምትባል ነበረች፣ ሁሉንም ክራር ያስተማረች እና እሷ ሁሉንም ሰዎች ይህን የክራር የአመታቱን የአገራርፍ ሁኔታ ያስተማረች ሜሪ አርምዴ የምትባል ነበረች። እነሷ ነበር አሁን እሷ ለሁሉም የክራር አመታቱን አገራረፉን ያስተማረች ሜሪ አርምዴ ነው። በ1942 ዓመተ ምህረት በኮሪያ የተነሳው ጦርነት ለማርገብ የተባበሩት መንግስታት ቃል ኪዳን ሀገራት በነበራቸው ውል መሰረት ወታደሮቻቸው ወደ ኮሪያ ሲያዘምቱ የኢትዮጵያ ጦርም ዘምተዋል። ወደ ኮሪያ እንድንሄድ ታዘዘ። ጃንሆይ ፊት ቀረብን፣ ተሰነባበተ እና ስለ ሲኩሪቲ ኮሌክቲቭ ነውና ብለው ተናገሩ። እሳቸውም ሰፋ ያለ ንግግር እና የተባበሩት ነገስታት
ውስጥ ማህበርተኞች ስለሆን ስማችንን እንድንጠቅሙ በጀግንነት እንደዚህ ልትረዱ ነው የምትሄዱ እንቃቃ ነገር ፈለግን ይ አሁን ለማለ ባቡሩ ወጣት ይዞ በሙሉ አለቃሱ ለአገሩ ክብርና ለወገኑ ብሎ ለማለ ባቡሩ ለማለ ባቡሩ በዚህ ጊዜ ይል ጀመር ለማለ ባቡር ወጣት ይዘ በሙሉ በጣም ወጣቶች ነበር ተትምርት ቤት እንደወጣን ነው ያን ዶር ደሞዝ እንኳን አልበላንም ባቡር ላይ እየዘፈነ ነው ይሄን ነው እየተዘፈነ እየተደሰተን ነው ይሄን ነው በባቡር ላይ ያለ በቃ በዚህ አይነት ደመቀ ያባቡር እንደውም ድምጽ ህዝቡ ከዚህ እስካዋሽ እንደዚህ ነበር ይሄድ ነው ረፍት ግዚያችን አስደስቶን سنመለስም እንደዚሁ ለማለ ባቡሩ ወጣት ይዞ መሆኑ የሚለው ተመለሰ ባቡሩም ይያለን ይዞ መጥቷል መለሲ ባቡር ተመለሲ ባቡር ወጣት ይዞ በሙሉ ተመለሰ ባቡር ተመለሰ ባቡር ወጣት ይዞ በሙሉ ፈጽሞ መጣ ተመልሶ የኢትዮጵያ ጦር ሰራዊት ለ20 ቀንና 20 ሌሊት በባህር ላይ ተጉዘው ፑዛን እንደገቡ ሴዮል ጦርነት ወዳለበት ስፍራ ነበር ያመሩት Fano, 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 take us in a good. The American artists have been able to give me a lot of money. They have been able to give me a lot of money. They have been able to give me a lot of money. They have been able to give me a lot of money. ካሳ ትዝታ ሲጫወት ነው እስቲ ተጫወትልኝ አንድ ትዝታ እስቲ ባክ ያገሬን ትዝታ በል ነው እንግዲህ ወታደር ደስ ይለዋል በዚህ ጊዜ ይጫዋል ደስታውን አራተኛው ቃኘው ሻለቃ አብረውት ከዘመቱ የሙያ አጋሮች መሐከል የኢትዮጵያ ቴሌቪዥን የመጀመሪያው ካሜራማን የነበሩት አቶ ካሳ ወልደ ምህረቴ ወቅቱ እንዲህ ያስታውሱታል ይሄ ፎቶግራፍ እስቲ አዎ ይሄ ፎቶግራፍ ክብረ በዓል የሰራዊቶች ያከብሩ ስለነበረ እዚያ ሄደን በዚያ በዓል ውስጥ ከኛ ከክብር ዘበኛ ሙዚቃ ክፍል ከዘማቹ ይሄርነ ሰዎች እኛ ስድስታችን አምስታችን ነበርነ የቀዳማዊ ኃይለ ሥላሴ የብሔራዊ አገልግሎት ሜዳይ ታማኝ አገልጋያችን አስር አለቃ ካሳ ተሰማ በኮሪያ ጦርነት ወታደርነት ስራ ላይ ልዩ አገልግሎት ስላደረገ የነ ቀዳማዊ ኃይለ ሥላሴ የብሔራዊ አገልግሎት የወርቅ ሜዳ ሸልመናል አዲስ አበባ ነሐሴ 19 ቀን 1948 ዓመተ ምህረት በነገስን በ26ኛው ዓመት ተሰጠ ተረምባንቺ ይዱም አልከረመውደዴ አልማዘ ፍቅሬንቺ ይዱም በተለይ ለኔ በመጽፍበት ጊዜ ይሄ የድምጹ ቅላጼ ዝግታው ምናልባት ካለሁበት አካባቢ ካለሁበት ዓለም እንደወጣ ይረዳኛል ሰው ነው ሞቼ ከመያለክ ስለ የካሳ ተሰማ ሙዚቃ ዙራውን ቢያዘፍሩልኝ ደስ ይለኛል ስሙን ለኔ ድምጹ የተለየ ነው ማንንም ላይ አላገኘሁትም ሲፈርሳችግም በባንቾዬ አንድ ብሎ ዘፈን ጀመረው ካሳ
እንደ ትዝታ አምባሰል ብርቱካኒ ፋኑ ፋኑ እባክሽ ታረቅኝ መሳሰሉና ሌሎች ስራዎቹ በግጥም ይዘታቸው የረቀቁ በክራር ቅኝታቸው ተወዳዳሪ ያልተገኘላቸው ዜማዎች አበርክቷል።